እንግዲህ የልማት ቡድን ስልጠናው ላይ በተለይ በጣም ትኩረት የሚደረግበት በፌዴራልም ደረጃ የመቶ ቀን እቅድ በሚኒስትሮች የተያዘ አንዱ የልማት ቡድኖችን ማብቃት የሚል የተመረጠው ወረዳ የደንበጫ ወረዳ ነው እና ከዚህ አኳያ ልማት ቡድኖችን እስከ ሚያዝያ 30 ሰልጥነን ሰርቲፋይ እናደረጋለን። ሰርቲፊኬት እንሰጣቸዋለን። እውቀታቸው ክሎታቸው እንዲጨምር እነዚህ አንድ ለአምስት አንድ ለሰላሳ የሚባሉት በተለይ ሞዴል ቀበሌ ከመፍጠር አኳያ፣ ሞዴል ቤተሰብ ከመፍጠር አኳያ፣ ሞዴል ትምህርት ቤት ከመፍጠር አኳያ የልማት ቡድኖችን ወደ ተግባር ካላስገባናቸው ሊሆን አይችልም፣ ነው ማሳካት አይቻልም። ስለዚህ እዚህ ያለው ኃይል ተግባሩን በቀላሉ ማስፈጸም የሚችለው የቀበሌ አመራሩ፣ የጤና ጣቢያ ባለሙያው፣ ጤና ኤክስቴንሽኖቹ፣ እነዚህ የልማት ቡድኖች በእውቀት በክሎት የተሻለ ሲሆኑ ነው፣ ሲያውቁ ነው፣ እናቶችን ሲያማክሩ፣ ቤተሰብ ላይ ያለውን ችግር ሲፈቱ። እናቶችን ምንድን ነው ለምሳሌ አደገኛ ምልክት የሚባል አለ። እውቀት ክሎት ኖሯቸው አደገኛ ምልክቶች እንዲነግሯቸው እንዲያማክሯቸው፣ እናቶች ጤና ጣቢያ ሄደው እንዲወልዱ ሪፈር እንዲሏቸው እና እውቀት ክሎታቸው ተጨምሮ ይፈተናሉ። ድሮ ጤና ኃይል እንደሚባለው ሁሉ መረጃኛ የጤና ባለሙያ ተብሎ እንደሚሰጠው ሁሉ ለእነሱ ደግሞ በደረጃቸው ከጤና ኤክስቴንሽን የተወሰነው ክፍል ለእነሱ ተሰጥቶ ሰርቲፋይ ይደረጋሉ፣ የምስክር ወረቀት ይሰጣቸዋል ነው። እንግዲህ ያያችሁት ቅድም የቀረበው እንትን ሚያዝያ 30 እንጨርሳለን ብለን አንድ ለ30ዎችንም ማሰልጠን አልቻልንም፣ ማብቃት አልቻልንም። 52 ሰዓት ይሰለጥናሉ ነው፣ 52 ሰዓት ይሰለጥናሉ። በሳምንት በቀን 2 ሰዓት እና 3 ሰዓት ቢበዛ ይሰለጥናሉ። ከ2 እስከ 3 ጊዜ በሳምንት እንዲሰለጥኑ ነው እቅዱ የነበረው። ነገር ግን አፈጻጸማችን በጣም ዝቅተኛ ስለሆነ ይህም የሆነው የቀበሌ አመራሩ የጤና ተቋሙ በደንብ ተቀናይተን ስላልሰራን እነሱን ቀስቅሰን ወደ ማሰልጠኛ ማዕከሉ ስላልመጡ ነው ችግሩ የተፈጠረው። ስለዚህ የቅንጅት ስራችን፣ የቅስቀሳ የሞቢላይዜሽን ስራችን እነሱን በደንብ መክረን ወደ ስልጠና በማምጣት በኩል በጣም ችግሮች ገጥመውናል። ስለዚህ ዛሬ ያለው አመራር፣ ዛሬ ያለው አካል ይህንን ችግር በደንብ ገምግመን ቀጣይ እነዚህን የልማት ቡድኖች ማብቃት አለብን እና ከዚህ አኳያ በደንብ ስትረስ ሰጠን እንድናየው ነው። እናቶች መሬት አኳያ እንግዲህ የእናቶች መሬት እንደምታውቁት ከዚህ በፊት አንድ ቀበሌ ቢያንስ አንድ ሄክታር እንዲሰጥ ነው የተግባባ ነው። አንድ ሄክታር ቢያንስ በቀበሌ እንዲሰጥ እንግዲህ እናቶች ላይ በጣም በእኛ ሀገር ውስጥ በክልላችን በአመት 11,000 እናቶች በወሊድ ይሞታሉ። ይህን ወንዶች አልሞትም እነሱ ትውልድን ለመስጠት ብለው 11,000 እናቶች በአመት በአማራ ክልል ብቻ ይሞታሉ። በመቶ ሺህ እናቶች ወደ 676 አካባቢ ይሞታሉ። ስለዚህ የቁጥር ቀላል ይመስላል፣ ግን አንድም ሰው ቢሆን በገንዘብ መግዛት አይቻልም። አንድ ሄክታር መሬት ቢያንስ አንድ ቀበሌ እንዲሰጥ ይፈለጋል። ከዚያ አኳያ በጣም ጥሩ የሰጡ ቀበሌዎች አሉ፣ ትንሽም የሰጡ አሉ፣ ምንም ያልሰጡ ቀበሌዎች አሉ። በጣም ችግር ገጥመናል። ይህ በምክር ቤት ሁልጊዜ እየተገመገም የእናቶችን መሬት አንደኛ የተሰጠው መሬት በፍተር ተሰርቶ ለጤና ጣቢያ መሰጠት መቻል አለበት። ምስራቅ መራዊ ተጠቅሶ ይህን ያህል ሄክታር ተብሎ ለጤና ጣቢያው ተሰጥቶ ጤና ጣቢያው አጫርቶ መስጠት አለበት የሚል ነገር ነው ያለው። በሁለተኛ ደረጃ ደግሞ ያልሰጡ ቀበሌዎች ደግሞ እንዲሰጡ ይፈለጋል። እንግዲህ የእናቶችን ሞት ለማስቀረት አንዱ ችግር ቤት መዘግየት ነው። ቤት ላይ ይዘገያሉ እናቶች። ሁለተኛ ደግሞ እንደምንም ብለው ከቤት ሲወጡ መንገድ ላይ ይዘገያሉ። ይሄ ነው 11,000 በአማራ ክልል የሚሞቱት አንዱ ችግር ያለው ይሄ ነው እና መቆያ ክፍል ላይ እንዲቆዩ ይጠበቃል። 9 ወር ሲሞላቸው እናቶቹ መቆያ ክፍል ቆይተው እዛ ላይ አርፈው ምግብም አጠቃላይ የምግብ የመኝታ ሁሉንም አገልግሎት ተሟልቶ እንዲቆዩ እና እዛ በቤት በመቆየት በትራንስፖርት ችግር የሚሞቱ እናቶችን ለመቀነስ የታሰበ ጉዳይ ነው። ስለዚህ ከዚህ አኳያ በጣም ችግር ገጥሞናል። ቢያንስ አንድ ሄክታር አንድ ቀበሌ መስጠት መቻል አለበት። እንግዲህ እኛ የእናቶችን ሞት ለመቀነስ ብዙ ስራዎች እንደ መንግስት ወይም እንደ ጤና መስሪያ ቤት እየተሰሩ ናቸው። ለዚያ ረጅም የሚሆኑ የተለያየ ገንዘብ አስተዋጽኦ እያደረግን ስለሆነ ያን ገንዘብ የበለጠ አጠናክረን ለመቀጠል እንዲያስችለን ያለንበት ሁኔታም ለመገምገም እያየን እንደኛ ቀበሌ ለምሳሌ በአሁኑ ሰዓት በገባር
በማውራና በአባወራ ግባር ከሆነ 10 ብር በአመት ያን ክፍያ እንዲፈጽም እያደረን በህጋዊ ደረሰኝ እየሰብስብን ከአመታዊ ግብር ጋር ለቀበሌው በየጤና ጣቢያችን ገቢ እናደርጋለን ህጋዊ ደረሰኝ። ለቀጣይ ግን ይህን ደግሞ የበለጠ አጠናክረን የበለጠ የተሻለ ገቢ የሚያስገኝ የትኛው ነው ብለን በመሬት ዙሪያ ላይም መሬት ከቀበሌው ይዞታ ላይ ቀንሰን የበለጠ አክራይተን የነሱንም የተሻለ ህይወት ለመታደግ የሚያስችለን መንገድ የትኛው ነው ያን ከህብረተሰቡ ጋር በመወያየት ላይ ነው። ዛሬ ላይ ግን በዚህ እየሰራን ነው ያለ ደረሰኞች ጋር ደረሰኞች አሉት። ሲወስድም ደረሰኙን እኛ እንደ ቀበሌ ገንዘብ የሚሰበስቡ ሰዎች ፈርመው ነው የሚወስዱ። ሴሪ ናምበር ይያዛል። ከዚያ በኋላ እንዲመልሱ ይደረጋል። ምን ያህል ገንዘብ ሰብስበውበታል፣ ካርኑ መዘጋት አለመዘጋቱ፣ ገቢ ለማድረጋቸው ደረሰኝ ይዘው እንዲገኙ እንከታተላለን። ካልተገኙ በህግ አግባብ ተጠያቂ ይሆናሉ፣ ኦዲት ይደረጋል። እሺ፣ ስሜ የርሳው ባይለኝ ይባላል። የወጤና ኃላፊ ነው። እንደሚታወቀው የእናቶች ሞት ለመቀነስ በሀገር አቀፍ ደረጃ የተዘጋጁ ፕሮግራሞች አሉ። ከእነዚያ ውስጥ የመጀመሪያው እናቶች 9 ወር ሲሞላቸው ጤና ተቋም ላይ መጥተው የቅድመ ክትትል አገልግሎት እያገኙ ቆይተው የጽንስ አመጣጡ ሁኔታ ችግር አለበት የለበትም፣ በየጊዜው ምርመራ እየተደረገላቸው ችግር ካለ አስቀድሞ ወደ ሌላ ሆስፒታል የሚሄዱበት ሁኔታ እየተመቻቸ ያለበት ሁኔታ አለ። እንደኛ ጤና ጣቢያም 6 አልጋዎች ተዘጋጅተው 2 ክፍል ያለው መቆያ ክፍል አለን። ማብሰያ ቤት የራሱን ይችላል። ሰራተኛ 1045ኛውን ብር በየወሩ እየከፈልን ምግብ እያዘጋጀች እናቶች የምትንከባከብ ቀጥረን እያሰራን ያለንበት ሁኔታ አለ። ሌላው ሁለተኛው የምንከላከልበት መንገድ እናቶች የቅድመ ወሊድ አገልግሎቱን በተመለከተ የኮንፈረንስ በየቀበሌው በየወር አንዳንድ ጊዜ ነፍሰ ጡር እናቶች ስለ በቤት ውስጥ ቢወልዱ የሚያጋጥማቸው ችግር፣ ተቋም መጥቶ ሲወልዱ ደግሞ ያገኙትን ጠቀሜታ በተመለከተ በየጊዜው በአዋላጅ ባለሙያዎቹ ኮንፈረንስ እየተካሄደ እየተሰራበት አለ። እንደ ደንበጫ ወረዳ በልዩ የሚታየው ደግሞ እናቶች ሞት ለመቀነስ ወደ 5 የሚሆኑ አምቡላንሶች አሉ። አሁን በቅርቡ የሹፌር እጥረት ስላለ በየክላስ 2 ክላሶችን አንዳንድ አምቡላንሶች ተመድበው ቀድሞ ወጥተው ተቋም ላይ እንዲቆዩ አለዚያም ደግሞ ባሉበት ቀበሌ አምቡላንሶች ገብተው ወዲያውኑ ወደ ጤና ጣቢያ ወደ ሆስፒታል የሚሄዱበት ሁኔታ እየተመቻቸ ያለበት ሁኔታ አለ። ይህን ለማድረግ እንግዲህ እናቶች መጥተው ተቋም ላይ ሲቆዩ ምን ይመገባሉ የሚለው ነገር መታሰብ ስላለበት ይህን በቋሚነት በየቀበሌዎቹ የቀበሌ አስተዳደሮችን እያማከርን ዛሬም እዚህ የመጣንበት ትልቁ ፕሮግራም ይሄ ነው። ወደ 6 እና ከዚያ በላይ የሚሆን ሄክታር እንደ ክላስተራችን ወደ 5 ቀበሌዎች አሉ ተመድቦልን በየጊዜው በየአመቱ እየተከራየ በዚህ አመት እንኳ ብቻ ወደ 74000 የሚሆን ብር ሰብስበናል። ገና ያላለቀ ሆኖ ማለት ነው። በዚያ መንገድ እናቶች ይህን ገንዘብ ህጋዊ በሆነ በጤና ጣቢያው ካርኒ ገቢ ይሆናል። ከዚያ በገንዘብ ያዙ አማካኝነት ወደ አቁተ ገቢ የሆነ የራሱን ሌጀር ተተክሎለት እንደ ማንኛውም መደበኛ በጀት የሂሳብ አሰራሩን ተከትሎ ወጪ ገቢ እየተሰራለት እየተመራ ያለበት ሁኔታ አለ።